ጤና ይስጥልኝ አድማጭ ተመልካቾች። ባለፉት ሁለት ክፍሎች ስለ ግስ ስሞች አበዛዝ ስህተት በሰፊው ተምረናል። በዛሬው ፕሮግራሜ ደግሞ የስምና የግስ በቁጥር ያለ መስማማት ችግርን እናያለን። አንዳንድ የቋንቋ መምህራን ስሞች በሚከተላቸው የአሃዝ ቅጽል መሰረት ነጠላ ወይንም ብዙ መሆን አለባቸው ይላሉ። ይህም አንድ ዶሮ ሁለት ዶሮዎች እንደማለት ነው። እንዲሁም በአርፍተ ነገር ውስጥ እነዚህ ስሞች በቁጥራቸው መሰረት ከግሳቸው ጋር መስማማት አለባቸው ብለው ያውጃሉ። አንድ ዶሮ አለኝ፣ ሁለት ዶሮዎች አሉኝ መባል አለበት ይላሉ። ነገር ግን በብዛት ሰዎች ሲሉ የምንሰማው ሁለት ዶሮ እንጂ ሁለት ዶሮዎች አይደለም። ስለሆነም እኛ መከተል ያለብን አብዛኛው ተናጋሪ የሚለውን ነው። ይህም የሚሆንበት የቋንቋ ህግ የሚያወጣው የቋንቋው ባለቤት የሆነው ህዝብ የሚናገርበትን መንገድ በመከተል ስለሆነ ነው። ስለዚህ ሁለት ዶሮ ሶስት ዶሮ ማለት ቋንቋው የሚፈቅደው ህግ ነው ለማለት ይቻላል። እስኪ ስም በቁጥር ከግሱ ጋር መስማማት አለበት የሚለውንና ስሞች በአሃዛቸው መጠን ብዙ ወይንም ነጠላ ይሁኑ የሚለውን ህግ በማጣመር አርፍተ ነገሮችን ሰርተን እንይ። አምስት ብሮች አሉኝ፣ አራት ሳምንቶች ካለፉ በኋላ መጣሁ፣ ለተጣራው ጠጅ ሶስት ጋኖች ያስፈልጋሉ፣ ስድስት ወሮች አንድ መንፈቅ ይሆናሉ፣ እድሜ 28 ዓመቶች ናቸው። እነዚህ አርፍተ ነገሮች በተለመደው አነጋገር እንደሚከተለው ይሆናሉ። አምስት ብር አለኝ፣ አራት ሳምንት ካለፈ በኋላ መጣሁ፣ ለተጣራው ጠጅ ሶስት ጋን ያስፈልጋል፣ ስድስት ወር አንድ መንፈቅ ይሆናል፣ እድሜ 28 ዓመት ነው። ነገር ግን ስሞች ከሃዝ ቁጥራቸው ከግስ ጋር መስማማት አለባቸው የሚለው አዋጅ የሚጸናበት ጊዜ በሚከተለው ሁናቴ ብቻ ነው። አንደኛ፣ አስፈላጊ ሆኖ ስሙ በብዙ ቁጥር ከተነገረ ስለ እሱ የሚነገረውም ግስ የብዙ ቁጥር መሆን አለበት። ሶስት ሰዎች መጡ እንጂ ሶስት ሰዎች መጣ አይባልም። ግን ቀድመን እንደጠቀስነው ሰው የሚለው ቃል ሳይበዛ ከተነገረ ምንም እንኳ ተከታዩ አሃዙ ብዙነት ቢያመለክትም ግሱ ነጠላ መሆን አለበት። ይኸውም ሶስት ሰው መጣ እንደማለት ነው። ሁለተኛ፣ ስሙን ቀድሞ የሚነገረው አሃዝ ከአንድ የበለጠ ሆኖ መስተአምር ሲኖረው ስሙ ይበዛል። ግሱም በዚያው መሰረት የብዙ ቁጥር መሆኑ ግልጽ ነው። ሶስቱ ተማሪዎች ዛሬ አልመጡም። አምስቱ መጽሐፍት ዛሬ ተሸጡ። ቅጽሎችን በተመለከተ አንዳንድ ሰዎች ክፉዎች ልጆች የሚለውን መንገድ ሲመርጡ፣ ብዙዎች ግን ክፉ ልጆች የሚለውን መንገድ ይከተላሉ። የቋንቋ ህግ ሁለተኛውን መንገድ የሚደግፈው ይመስላል። ይህ ማለት በብዙ ቁጥር የተነገረውን ስም የሚገልጽ ቅጽል በነጠላው ቢነገር በአማርኛ እንደ ጸያፍ አይቆጠርም ማለት ነው። ጥሩ መምህራን ናቸው፣ ጠንካራ ገበሬዎች አይደሉም። እንደነሱ ስስታም ሴቶች አላየሁም። በዚህ ክፍል ብዙ ጨዋ ተማሪዎች አሉ። ነገር ግን ቅጽሉ መስተአምር ሲኖረውና ስሙ የብዙ ቁጥር ቢሆን ቅጽሉ የግድ መብዛት አለበት። እንዲሁም ማለት ጥቁሩ ሰው የሚለውን ስናበዛ ጥቁሮቹ ሰዎች እንላለን ማለት ነው። ጥቁር ሰዎች እንዳልን ሁሉ ጥቁሩ ሰዎች ማለት አንችልም። አንዳንድ ቅጽሎች የተለየ የራሳቸው የማብዛት ስርዓት አላቸው። እነዚህም ቅጽሎች የሚከተሉት አይነቶቹ ናቸው። ደግ ደጋግ፣ ጥቁር ጥቋቁር፣ ረጅም ረጃጅም፣ ትልቅ ትልልቅ ወይም ትላልቅ፣ ትንሽ ትንንሽ ወይም ትናንሽ፣ አጭር አጫጭር፣ ቀይ ቀያይ፣ ነጭ ነጫጭ፣ ወዘተ። እንደነዚህ ያሉት የብዙ ቁጥር ቅጽሎች የሚገልጿቸው ስሞች አብዛኛውን ጊዜ በብዙ ቁጥር ይነገራሉ። ይሁንና አንዳንድ ጊዜ በነጠላ ቢነገሩ አባባሉ እንደ ጸያፍ አይቆጠርም። ለምሳሌ ትልልቅ ዛፎች ወይም ትላልቅ ዛፍ፣
ቀያይ ዶሮች ወይም ቀያይ ዶሮ፣ ጥቋቁር ፍየሎች ወይም ጥቋቁር ፍየል፣ አጫጭር ሰዎች ወይም አጫጭር ሰው። አድማጭ ተመልካቾቼ፣ የዛሬው የስምና የግስ በቁጥር ያለመስማማት ችግር በሚል ርዕስ ያቀረብኩላችሁ ትምህርት ይህን ይመስል ነበር። በቀጣይ በቁጥር ረገድ የተዛቡ አረፍተ ነገሮችን እያቀኑ መጻፍ እንለማመዳለን። እስከዛው ድረስ ጤና ይስጥልኝ።